ይህ የአዲስ 1879 የግርጌ ማስታወሻ ነው። የደቡብ አፍሪካው የነጻነት ታጋይ ኔልሰን ማንዴላ በኢትዮጵያ በኮልፌ በነበሩበት ወቅት የነበራቸውን ቆይታ በመጽሐፋቸው ለነጻነት የተደረገ ረጅም ጉዞ በተባለው ሰፊ ሽፋን ሰጥተውታል። ዛሬ በሕይወት የሌሉት የነጻነቱ ታጋይ ኔልሰን ማንዴላ በኢትዮጵያ በኮልፌ ስላሳለፉት ጊዜና ስለ አዲስ አበባ ትዝታቸው በመጽሐፋቸው የጻፉትን እንመለከታለን። ኔልሰን ማንዴላ ለነጻነት የተደረገ ረጅም ጉዞ በተባለው መጽሐፋቸው እንዲህ አሉ። ቀደም ሲል አቢሲኒያ በመባል የምትታወቀው ኢትዮጵያ ከክርስቶስ ልደት በፊት በንግሥት ሳባና በንጉሥ ሰለሞን ልጅ እንደተገኘች ይነገርላታል። የውጭ ወራሪዎች በተደጋጋሚ ጥቃት የሰነዘሩባት አገር ብትሆንም አፍሪካዊ ብሔርተኝነት የተጠነሰሰባት አገር ናት። በየጊዜው በቅኝ ገዢዎች እጅ ላለመውደቅ ታደርግ የነበረው ትንቅንቅም ከሌሎቹ የአፍሪካ አገሮች ልዩ አድርጓት ነበር። ቀዳማዊ ኃይለ ሥላሴ የኢትዮጵያ ንጉሥ በመሆን የኢትዮጵያን ቀደምቶች ታሪክ ፈርማ ሲያዝ የጀመሩት በ1923 ዓመተ ምሕረት ነበር። ሙሶሎኒ ኢትዮጵያን በወረረበት ጊዜ እኔ የ17 ዓመት ልጅ ነበርኩኝ። የዚያን ጊዜ ጥላቻዬም በዛ። አምባገነን ፋሺስት ላይ ብቻ አልተወሰነም፣ ፋሺዝምን በአጠቃላይ ጠላው። ጣሊያን ኢትዮጵያን ስለ ተቆጣጠራት ኃይለ ሥላሴ ተሰደዱ። ነገር ግን የተባበሩት ኃይሎች ጣሊያኖችን ከኢትዮጵያ ስላስወጡ ኃይለ ሥላሴ ወደ ሀገራቸው ተመለሱ። ኢትዮጵያ በእኔ አእምሮ ልዩ ስፍራ ያላት አገር ናት። በመሆኑም ፈረንሳይን፣ እንግሊዝንና አሜሪካንን ለመጎብኘት ከነበረኝ ምኞት ይበልጥ የኢትዮጵያው በይበልጥ ይማርከኝ ነበር። የራሴን ወገኖች እንደምጎበኝና አፍሪካዊ ያደረገኝን ታሪክ ቆፍሬ የማወጣ ያህል ነበር የሚሰማኝ። ንጉሡን ማግኘት ማለትም ለእኔ ከታሪክ ጋር እጅ ለእጅ መጨባበጥ እንደማለት ነበር። መጀመሪያ ያረፍነው አዲስ አበባ ነበር። አዲስ አበባ እንደ ስሟ ባትሆንም የኢትዮጵያ ዋና ከተማ ናት። ጠባብ በሆኑት ጭቃማ መንገዶቿ ከመኪና ይልቅ ፍየሎችና በጎች በብዛት ይታያሉ። ከቤተ መንግሥቱ ሌላ ዐይን ውስጥ የሚገቡት ሕንፃዎች ራስ ሆቴልና ዩኒቨርሲቲው ቢሆንም በጆሐንስበርግ ትናንሽ ናቸው ከሚባሉት ሕንፃዎች እንኳን አይወዳደሩም። በዲሞክራሲያዊ ባህል በኩልም ኢትዮጵያ የተዋጣላት አገር አልነበረችም። የፖለቲካ ፓርቲዎች፣ ታዋቂ የመንግሥት ልሳንና የሥልጣን ክፍፍል የሉባትም። ንጉሡ ብቻቸውን የሥልጣን ኮርቻውን ተስፋፍተው ይዘውታል። የአፍሪካ አንድነት ድርጅት ከመጀመሩ በፊት ደብረ ዘይት በምትባል ትንሽ ከተማ ከተለያዩ የአህጉሪቱ ክፍሎች የተወጣጡ ተወካዮች ተሰብስበው ነበር። በአደባባዩ መሃል ከድንጋይ የተቀረጸ ሐውልት አለ። እኔና ኦሊቨር ታምቦ ከመድረኩ ራቅ ብለን ጥግ ተቀምጠን ሳለም ከቅርብ ርቀት ሙዚቃ ይሰማን ጀመር። ድምፁ እየተቃረበ ሲመጣም በደንብ ይሰማን ነበር። ከዚያ በኋላ በመቶዎች የሚቆጠሩ ሰዎች በእንቅስቃሴ ላይ መሆናቸውን አስተዋልን። ቀጥሎ ከሕንፃው ጀርባ ባለው የአደባባዩ ጫፍ ላይ የሚያብረቀርቅ ጎራዴ ይዞ አንድ መኮንን ብቅ አለ። እሱን ተከትለው ደግሞ 500 የሚሆኑ ጥቁር ወታደሮች በአራት ረድፍ የተወለወለ ጠመንጃቸውን በትከሻቸው ላይ እንዳነገቡ የሚያምር ወታደራዊ የደንብ ልብስ ለብሰው ብቅ አሉ። ሰልፈኞቹ ከሐውልቱ ፊት ለፊት ሲቆሙ በአማርኛ በተሰጣቸው ወታደራዊ ትዕዛዝ ሁሉም በአንድ ጊዜ እንደ አንድ ሰው አሳረፉ። ሁሉም ፊታቸውን የሚያብረቀርቅ የደንብ ልብስ ወደ ለበሱ አንድ ሸምገል ያሉ ሰው በማዞርም ሰላምታ ሰጡ። ክቡርነታቸው የኢትዮጵያ ንጉሥ ኃይለ ሥላሴ የይሁዳ አንበሳ መሆናቸው ነው።
በሕይወቴ ለመጀመሪያ ጊዜ በጥቁር የሚመራ ጥቁር ወታደሮች ማየቴ ነበር። መድረኩ ላይ የነበሩት ጥቁር መሪዎች በሙሉ አጨበጨቡ። ሁሉም የዚህ ጥቁር ርዕሰ ብሔር እንግዳ ነበሩ። ለወደፊቱ አገሬ ደቡብ አፍሪካ እንደዚህ አይነቱ እድል እንዲገጥማት ተመኘው። በነጋታው ከወታደራዊ ሰልፍ በኋላ እኔና ኦሊቨር ስብሰባው ላይ ተገኘን። ስብሰባው እያንዳንዱ የፖለቲካ ድርጅት ዕውቅናን ለማግኘት የሚያመለክትበት ነበር። የእኛ ጥያቄ ግን በኡጋንዳው ተወካይ የአንድ ብሔር ድርጅት ተጠሪዎች ናችሁ በሚል ሰበብ ተቃውሞ ገጠመው። በጣም ተገረምን። በእኔ በኩል ይህ ተቃውሞ የማውገዝ ስሜት የነበረ ቢሆንም ኦሊቨር ግን ረጋ ባለመንፈስ ድርጅታችን ለአፍሪካ አንድነት የሚታገል እንደሆነና ድርጅታችንም የሁሉንም ብሔራዊ ተዋጽኦ ያሟላ መሆኑን ገልጾ የድርጅቱን መሪ ቺፍ ሉትሊ የዙሉ ብሔር አባል መሆናቸውን በመጥቀስ ስላስረዳቸው ጥያቄያችን ተቀባይነት አገኘ። በዚህ ጊዜ ነበር በአህጉሪቱ ያለው አብዛኛው ሕዝብ ከፓን አፍሪካን ኮንግረስ ይልቅ በአፍሪካ ብሔራዊ ኮንግረስ እንደሚያውቀን የተረዳሁት። ኮንፈረንሱ ወታደራዊ የደንብ ልብስ በለበሱ አስተናጋጃችን ግርማዊ ንጉሠ ነገሥት ተከፈተ። በንጉሡ ቀጭንነት በጣም ተገረምኩኝ። ነገር ግን ግርማ ሞገሳቸውና በራሳቸው መተማመናቸው ትልቅ አፍሪካዊ ያስመስሏቸዋል። አሁንም አንድ ጥቁር ርዕሰ ብሔር በመደበኛው ቢሮክራሲ ውስጥ ሲንቀሳቀስ ሳይ የመጀመሪያ በመሆኑ በጣም ተገረምኩ፣ በጣም ተመሰጡ። በእውነትም የዚህን ጊዜ ልቤ ብዙ ነገር አሰበ አሉ ማንዴላ። ረጅሙ የነጻነት ጉዞ በተሰኘው መጽሐፋቸው ላይ ኔልሰን ማንዴላ በመጽሐፋቸው ኢትዮጵያን ሲገልጿት ደቡብ አፍሪካ የነጻነት ትግል ያበረከተችውን አስተዋጽኦ በመግለጽ ነው። ኢትዮጵያውያን የመከሯቸው ምክር ማንዴላን ጠቅሟቸዋል። ማንዴላ እንዴት ከወታደር ጋር ነገሮችን ማሳለፍ፣ መቀራረብ እንዳለባቸው የተነገራቸው ምክርን በመጽሐፍ ብቻ ሳይሆን በተለያዩ ጊዜ በሰጧቸው ቃለ ምልልሶች እንዲህ ይላሉ። ከወታደር ጋር ምን አይነት ቆይታ ማሳለፍ እንዳለብኝ ብዙ ምክር ያገኘሁት ከኢትዮጵያውያን ወታደሮች ነው። ምክራቸው ልዩ ነው። ማድረግ ያለብኝንና የሌለብኝን የነገሩኝ ዛሬም ድረስ በውስጥ ያቃጭልብኛል። ትዝታቸው የሚረሳ አይደለም። በተለይ ለነጻነት ታጋዮች የሚያሳዩት ክብር ልዩ ነው ብለው ገልጸዋቸው ነበር። በእርግጥም ኔልሰን ማንዴላ በኢትዮጵያ ለየት ያለ ጊዜ አሳልፈው ቁም ነገር ጨብጠው ከግርማዊነታቸው ተገናኝተው ብዙ ሐሳብ ተለዋውጠው እንደሄዱ ይነገራል። አዲስ 1879ም ይህንን ውብ ታሪክ እንዲህ አቀረበው። ውድ ቤተሰቦቻችን፣ አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። ስለ አብሮነታችሁ ከልብ እናመሰግናለን። በቀጣይ ሌሎች ታሪኮችን ይዘን መጣለን። ይኸው ለአክብሮታችን ባርኔጣችን አውልቀናል። እናመሰግናለን ብለናል። አዲስ 1879